The fallout from Russia's invasion of Ukraine may be spreading far beyond Ukraine's borders. An exclusive CNN investigation has uncovered compelling evidence that Ukrainian forces have struck Wagner-backed fighters inside Sudan. ሱዳናውያን ተረስተዋል የሁለቱ ጀነራሎች ጦርነት ማለም አቀፍ ትኩረቱን አጥቷል ይህም የመካከለኛው ምስራቅ ፖለቲካ የገመተም ሆኖና አረብ ዓለም የብልጠት ፖለቲካን በመከተሉ ምራባውያን ማንን ደግፎ ማንን ይጣሉ የፖለቲካው ዝግብ ውስጥ በመሆናቸው ነው ተብሏል እንደ ሳውዲና ኤምሬቶች አሉ ኃይሎች ፖለቲካዊ አከሄዳቸው ምራብ ዘመን ቢመስልም ሪውታቸው በንቃት የተቃኘ የሆነ በመምጣቱ በሱዳኑ ጦርነት አብደል ፈታህ አልቡርሃንንም መሐመድ ሐምዳን ዳገሎንም ምራባውያን እንዳይደግፉ ፈተና ሆኖባቸዋል በሱዳን ከ5000 በላይ ሰዎች ህፃናትን ጨምሮ ህይወታቸውን አጥተዋል ሚሊዮኖችም ከቤት ንብረታቸው ተፈናቅለዋል በአሁኑ ሰዓት ሱዳን በአለም ላይ ቁጥር 1 በሀገር ቤት ዜጎች የፈለሱባት ምድር ናት ከ7.1 ሚሊዮን በላይ ሰዎች 3.3 ሚሊዮን ህፃናትን ጨምሮ ከቤታቸው ወጥተዋል ዳገሉ መራሹ ፈጥኖ ደራሽ ኃይል በሊቢያው ጀነራል ኻሊፋ ሀፍታር በሩሲያ ዋግነርና በአረብ ምሬቶች ደግፋል አልቡርሃን መራሹ ጦር ደግሞ በግብጽ አይዞህ ይባላል የምራባውያኑ ሚና ግን እስካሁን አልተለየም እየተባለ ነው ሁለቱ ጀነራሎች በ2019ና በ2021 ኦማር ሐሰን አልበሽርንና ደላ ሐምዶክን በተከታታይ ከስልጣን ቢያስወግዱም መጨረሻቸው ጦር መማዘዝ ሆኗል አሜሪካ የሩሲያን አቅም ለመረዳት ዩክሬንን መሞከሪያ እያደረገቻት ነው ሞስኮን ብትሆን ከአውሮፓ ለኬቭ የሚላከውን የጦር መሳሪያ ለማጥናት ጦርነቱን ተጠቅማባታለች እንደሚባለው አቅመቢስ የፖለቲካ ስርዓት ባለው ሀገር ሀያላኖቹ የጦርነት መፈታተሻ ሜዳ ያደርጋሉና ምስራቅ አፍሪካ ሱዳን ላይም የጋራ ጦር ሜዳ ሳይከፈት አልቀረም አፍሪካውያን አስቸጋሪ ጊዜ ውስጥ እንዳሉ ይስማኛል ወደ ሩሲያና ዩክሬን እንዳይመለሱ ፈራለሁ ምክንያቱም ሁሉም ኃይሎች የጦር መሳሪያ ያገኛሉ ሩሲያ ሁለቱንም ኃይሎች የጦር መሳሪያ ስርዓቶችን እየሰጠች ነው ጠንካራው ዋግነር ቡድንም በዛ ይገኛል in strength Ukraine ከሩሲያ ጋር በቀጥታ ከመጋፈጥ ባሻገር በሱዳን አሉ የሚባሉትን የሞስኮን ዋግነሮች ካልብርሃን ጦር ጋር ቆማ ማዳከም ጀምራለች የሚባለውም ለዚህ ነው የዩክሬን ልዩ ወታደራዊ አገልግሎት በሱዳን ያየርና የምድር ዘመቻ ላይ ተሳትፎ ሳይያደርግ አልቀረም ይላል CNN በካርቱም አቅራቢያ በRSF ኃይሎች ጥቃት ላይ የዩክሬን ኃይሎች ተሳታፊ ሆነዋል ይህም ለአፍሪካ ስጋት ነው ዩክሬን ጦርነቷን ከአውሮፓ በማራቅ ወደ ምስራቅ አፍሪካ ሱዳን ሳትወስደው አልቀረችም ተብሏል ዩክሬን ጦር ቅርበት ያላቸው ምንጮች ኬቭ በሱዳን የድሮን ጥቃቶች ጀርባ ሳትኖርበት አትቀርም ለጥቃቱ ኃላፊነት ትወስዳለችም ባዮች ናቸው የቪዲዮ ምስሎች ዩክሬን የምትጠቀምባቸው ሰው አልባ አውሮፕላኖች በካርቱም ጥቃት 8 ጊዜ ሚና እንደነበራቸው አሳይቷል በሰው አልባ አውሮፕላኑ መቆጣጠሪያ ላይ አቁም የሚል የዩክሬን ቋንቋ ጽሑፍም ተገኝቷል የጦር ተንታኞች የድሮኖቹ ከሰማይ ወደ ምድር ኢላማቸውን ለመምታት የሚሄዱበት ርቀት እንኳንስ በሱዳን በአፍሪካ ምድር ያልተለመደ ነው ይላሉ ዋግነርን በሱዳን ማዳከም ኬቭ ክሬምሊንን በተዘዋሪ ለማዳከም በር ከፍትላታል ያም ሆኖ ግን በድሮኖቹ ላይ ስለተለየው ምስል ዩክሬን ማረጋጋጭ አልሰጠችም በርግጥ የዩክሬን መከላከያ ኢንተለጀንስ ተወካይ አንድሪ ዩሶቭ ክሱን መካደም ማመንም አንችልም ብለዋል በሌላ በኩል ስማችን ይቆያሉ የሱዳን ከፍተኛ ወታደራዊ ምንጮች ይህ ይሆናል ብለን አናምንም ስለሁኔታውም ዕውቅና የለንም ብለዋል የአሜሪካ ባለስልጣናትም ዩክሬን በሱዳን ጦር ውስጥ ሚና አላት ለማለት እንቸገራለን ብለዋል ካብራሪዎቹ እይታ አንጻር ያየር ላይ የድሮኑ አመልከታና መቆጣጠሪያ በካርቱም መንትያ ከተማ ኡምድርማን ላይ ተከታታይ ጥቃት ማድረሷ ግልጽ ሆኗል FPV ድሮኖች አብራሪዎች ከሰው አልባ አውሮፕላኖች ዘመቻ ኢላማ አንጻር አቅጣጫ እንዲለዩ እድል ይሰጣሉና ነገሩ እሙን ሳይሆን አይቀርም DJI Mavic 3 እና FPV ድሮኖች በሱዳን ጦርነት ተለይተዋል ጦርነቱ የከፋ ነው ከባድ ችግር ነው ያለው ሰዎች ለአምስት ቀናት እህል ላያገኙ ይችላሉ ከፍተኛ ግድያ አለ ዜጎች ከቤታቸው መውጣትም አልቻሉም ሌት ተቀን የተኩስ ድምጽ ይሰማል ድሮኖቹ በስፋት ገበያ ላይ ያሉና በዩክሬን ጦርነት ላይም የሚስተዋሉ በመሆናቸው ኬቭ ካርቱም ውስጥ እጇ እንዳለ ያመላክታል ተብሏል DJI Mavic 3 ድሮኖች እስከ 30 ኪሎ ሜትሮችና ለ46 ደቂቃዎች ብቻ ስለሚበሩ ተቆጣጣሪዎች በሱዳን ከተሞች አቅራቢያ እንዳሉ ያመላክታል በመቆጣጠሪያው ላይ ያሉት ባለሙያዎች ደግሞ ምንም እንኳን ፊታቸውን ቢሸፍኑም የውጭ ሰዎች መሆናቸውን ደርሰንበታል የሚሉት የCNN ሰዎች የጦር መሳሪያዎችን በመለየት በሚታወቀው የብሪታንያው ተመራማሪ ካሊብሪ ኦብስኪ
አልጀዚራ ባለሙያም ዲጂአይ ማቪክ ድሮኖች መሆናቸውን አረጋግጧል። ካርቱምንና ኡምድርማንን በሚያገናኘው ሻምባት ድልድይ ላይ በተከታታይ ከሳምንት በፊት ጥቃት ማድርሰዋል። መረጃው የወጣው የሩሲያ ዋግነር የአርኤስኤፍ ወታደሮችን በመጠቀም ከቻድ ጋር ሱዳን በመትዋሰንበት ዙሩግ ከባቢ ከባድ መሳሪያዎችን አስገብቷል በተባለበት ወቅት ነው። የሳተላይት ምስሎችና የቻድ ወታደራዊ ምንጮችም ይህኑ አረጋግጧል። ሩሲያ በአፍሪካ ምድር እየተስፋፋች መሆኗን ያሳያልም ይላሉ ተንታኞች። ዋግነር በማሊ፣ በሱዳን፣ በማዕከላዊ አፍሪካና በሊቢያ አለ። ያ ማለት ደግሞ ክሪምሊን ጦሩን ከአርሜኒያ እስከ አዘርባጃን፣ ከዩክሬን እስከ አፍሪካ ዘርግቷል ማለት ነው። ዋግነር ሩሲያ በወታደራዊ የውጭ ፖሊሲዋ ላይ ሚናው የጎላ በመሆኑ ዩክሬን የጀነራል አብደል ፈታህ አል ቡርሃንን ጦር አገዝኩ በማለት የእጅ አዙር ጦርነት ውስጥ ለመግባት ተገዳለችም ተብሏል። ዋግነር ለሄምቲ መራሹ ጦር ከምድር ወደ አየር የሚወነጨፍ ሚሳኤል አቅርቧልም ይባላል። የደቹ የሰላም ድርጅት ፓክስ መሪው ዊም ዝዊጅንበርግ በሱዳን ጦርነት ላይ የዋሉ ሰው አልባ አውሮፕላኖች በአፍሪካ ምድር ታይተው የማይታወቁ ናቸው ማለታቸውም ሲኤንኤን አደረኩት ላለው ጥናት ማጠናከሪያ ሆኖለታል። ኤፍፒቪ ድሮኖች በኢትዮጵያ፣ በናይጄሪያና በሊቢያ ጥቅም ላይ ውለዋል። ያም ሆኖ ለአፍሪካ እንግዳ ናቸው ተብሏል። ዋግነር የሱዳን ጦር ደጋፊ ሆኖ ቢቆይም ጦርነቱ ከተጀመረ ወዲህ ለፈጥኖ ደራሹ ኃይል ከ90% በላይ ጦር አቅራቢ ሆኗል። ዩክሬን በውጭ ጉዳይ ሚኒስትሯ በኩል 10 የአፍሪካ ሀገራትን ከጎበኘች በኋላ የሱዳንን ጦር በማገዝ ጦርነቷን ወደ ምስራቅ አፍሪካ ወስደዋለች ከተባለ በርካታ ምስራቅ አፍሪካውያን ትምህርት ካልወሰዱ አዝማሚያው ይከፋልም እየተባለ ነው። People there with no food for 5 days. A lot of murders and people couldn't leave their homes.